ይስጥልን የተወደዳችሁ ተመልካቾቻችን ከየኛ ዩቲዩብ ለእኩለ ቀን ወዲያዝናቸው የተመረጡ ዜናዎቻችን አልፋለን ዜናዎችን ወደናንተ በማድረስ ቴድሮስ ይፋ ብሪያችሁ ቆያለሁ በዜናዎቻችን ከምንዳሰሳቸው ርዕሰ ጉዳዮች መካከል የአማራ ቄስ ብልጽግና ነው በሚል ካህናቶችን ማረዱን የደብረ ጸሐይ ሐሙሲት ቅዱስ ጊዮርጊስ ቤተክርስቲያን ካህናት ገልጸዋል አሸባሪ ቡድን ሸዋሮቢትን እንዲወር መንገድ ሲጠቁሙ የነበሩ የውስጥ ባንዳዎች በቁጥጥር ስር መዋላቸው ተሰምቷል በጉዳዩ ላይ የከተማዋ ምክትል ከንቲባ ገለጻ አድርጓል ዜናውን በዝርዝር የምንመለከተው ይሆናል የሸኔ አባላት በሰሜን ኬንያ አድርገው ወደ ኢትዮጵያ ሲገቡ በመከላከያ ሰራዊታችን በቁጥጥር ስር መዋላቸው ተሰምቷል አንድ የተሰማ የዕለቱ አስደሳች ዜና አለ ለጀግናው መቶ አለቃ ጌታቸው ልጅና ቤተሰቦች ከንቲባ ዳንቻ ቤቤ ስጦታ አበርክቷል ስጦታው ምንድነው የሚለውን በዜናችን የምንዳስሰው ርዕሰ ጉዳይ ሆናል ሌሎች ዜናዎችም ተካተውበታል አብራችሁን ቆዩ የአማራ ቄስ ብልጽግና ነው በሚል ካህናቶችን ማረዱን የደብረ ጸሐይ ሐሙሲት ቅዱስ ጊዮርጊስ ቤተክርስቲያን ካህናት ገለጹ በሰሜን ወሎ ዞን ኮን ወረዳ ሐሙሲት ከተማ በመትገኘው በደብረ ጸሐይ ሐሙሲት ቅዱስ ጊዮርጊስ ቤተክርስቲያን አገልጋይ የሆኑ ሁለት ካህናት ብልጽግናናቹ በሚል ብቻ በግፈኛው አሸባሪ ቡድን እንደታረዱ ካህናት ተናግሯል የቤተክርስቲያኒቱ አገልጋይ የሆኑት ዲያቆን ዳዊት መኮንን መሪጌታ ተፈራ ጉባኤና ቄስ ጌጤ ያለው ለኢትዮጵያ ፕሬስ ድርጅት ዘጋቢዎች እንደገለጹት መንግስት በመንግስትነቱ ያስተዳድራል ገበሬው ምርቱን ያመርታል ቄሱም እንዲሁ በቅስናው በማገልገል ምእመኑን ከክፉ እንዲመለስ ያደርጋል ይህ ሳይሆን ቆርቶ ዛሬ ከቀሳውስቱ በአደባባይ እየታረደ ተገኝቷል በስፍራው ለበርካታ ጊዜ ሲያስቀያያቸው የነበረው ግፈኛውና ወራሪው ቡድን የቤተክርስቲያኒቱን አገልጋይ የሆኑትን ቄስ ደጀኔ ወልዴና ቄስ ወዳጀነ ጌታ ተገድለዋል ዲያቆን ዳዊት እንደተናገሩት ከሆነ ወራሪው ጁንታው በቤተክርስቲያናት ሞርታርና የተለያዩ መሳሪያዎችን አጥምዶ እንዳትቀድሱ በማለስ ያስፈራራቸው መቆየቱን ገልጿል ይባስ ብሎም በቤተክርስቲያን ውስጥም ተጽዳርተዋል ቅርሶችንም አውድሟል የአማራ ቄስ በሙሉ ብልጽግና ነው በሚል ካህናቶችን ሲያሰቃየና ሲገል እንደነበረ አገልጋዮቹ ተናግረዋል ለጀግናው መቶ አለቃ ጌታቸው ልጅና ቤተሰቦች ከንቲባ አዳነች አቤቤ የመኖሪያ ድጋፍ ማድረጋቸው ተሰምቷል ይህም ዛሬ ከሰማናቸው ዜናዎች መካከል አስደሳች ሆኖ አልፏል የአዲስ አበባ ከተማ አስተዳደር ለጀግናው መቶ አለቃ ጌታቸው ሞረዳ ልጅና አሳዳጊዎቹ የመኖሪያ ቤት ድጋፍ ያደረጉ ሲሆን የአዲስ አበባ ከተማ አስተዳደር ለጀግናው መቶ አለቃ ጌታቸው ሞረዳ ልጅ ለ40 ቀን በአባቱ ወቅፍ ውስጥ ሆኖ ለኢትዮጵያ የተዋጋውን ህፃን ቢኒያም ጌታቸውንና አሳዳጊ አክስቶቹን በአካል አግኝቻቸዋለሁ ያሉት ከንቲባ ወይዘሮ አዳነች አቤቤ የጀግናው መቶ አለቃ ጌታቸው ሞረዳ ልጅ በዚህ የጭንቅላት እድሜው ማየት የማይገባውን አይቷል የኢትዮጵያ ጀግኖች ልጆች ለሀገራቸው ሲዋደቁ በልጅነት አይኑ በህፃን አይምሮ ቀርጾ አስቀምጦታል ብሏል አሳዳጊዎቹም በተረጋጋ ሁኔታ ቢኒያምን እንዲያሳድጉ አስፈላጊውን ሁሉ ድጋፍ ከሌሎች ባለድርሻ አካላት ጋር በመሆን በ2013 ዓመተ ምህረት ባጣራ ነው መሰረት በህገ ወጥ ተይዘው ከተገኙ የጋራ መኖሪያ ቤቶች አንዱን አስረክበናል ብሏል የአዲስ አበባ ከተማ አስተዳደር በቀጣይም ነዋሪነታቸውን አዲስ አበባ የሆኑ ህይወታቸውን ለሀገራቸው ሲሉ ለሰው የሰራዊት አባል ቤተሰቦች አስፈላጊውን ድጋፍ ለማድረግ የቅርመ ዝግጅት ተግባራትን እያከናወንን እንገኛለን ብሏል ለኢትዮጵያ የወደቁ ጀግኖች ልጆችን መንከባከብ አለንላችሁ ማለት ከሁላችንም ይተበቃልና የተግባር ችሮታ ሳይሆን ግዴታችን በመሆኑ መሰል ተግባራት በክልሎችም እንዲተገበሩ ተስፋ አድርጋለሁ ብሏል በዚህ ሂደት ውስጥ አስተዋጽኦ ያበረከታችሁ ልጁ ራሱን እስከሚችል አመታዊ ወጪውን ለመሸፈን ዛሬ በተግባር የጀመሩትን አቶ ሳቢር አረጋውንና የጂፕሰን ትምህርት ቤትን ምስጋናዬ ይድረሳችሁ ብሏል ከንቲባ ዳንቻ አቤቤ በማህበራዊ ገጻቸው ላይ ባሰፈሩት መልእክት ከሰሜን ኬንያ ተነስተው ኢትዮጵያ ለመግባት የሞከሩ የአሸባሪው ሸኔ አባላት በቁጥጥር ስር መዋላቸው ተሰማ ከሰሜን ኬንያ በመነሳት ወደ ኢትዮጵያ ለመግባት በመንቀሳቀስ ላይ ነበሩ የአሸባሪው ሸኔ ቡድን አባላት በመንግስት የጸጥታ ኃይሎች በቁጥጥር ስር ውለዋል የሸኔ የሽብር ቡድን አባላቱ ከሰሜን ኬንያ በመነሳት ቦረና ዞንን አቋርጠውና ከህዝቡ ጋር በመመሳሰል ወደ ሀገር ቤት ለመግባት በመንቀሳቀስ ላይ ያሉ በቁጥጥር ስር መዋላቸውን ኤፍቢሲ ዘግቧል አሸባሪው ቡድን ሸዋሮቢትን እንዲወር መንገድ ሲጠቁሙ የነበሩ የውስጥ ባንዳዎች
በቁጥጥር ስር ይዋሉ እንደሚገኙ ተገለጸ። መንገድ ሲመሩ የነበሩ የውስጥ ባንዳዎች ወደ ህግ ማቅረብ እንደተጀመረም ነው የተገለጸው። የአሸባሪው ትነግና ኦነክሽኔ ሽዋሮቢትን ከተማ እንዲወሩና እንዲያወድሙ መንገድ ሲመሩ የነበሩ መረጃ በመስጠት የተባበሩና በሰዎችና በንብረት ላይ ጉዳት እንዲደርስ ድጋፍ ሲያደርጉ የነበሩ የውስጥ ባንዳዎች በመለየት ወደ ህግ ማቅረብ መጀመሩን የሽዋሮቢት ከተማ አስተዳደርም አረጋግጧል። የሽዋሮቢት ከተማ አስተዳደር ምክትል ከንቲባ አቶ ዘነበ ተክሌ እንደገለጹት የአሸባሪው ትነግ ወራሪዎች ሽዋሮቢት ከተማ በገቡበት ወቅት ሁሉንም የግለሰብ ቤቶች አንኳኩተው ዘረፋ ማካሄዳቸውን፣ አዛውንቶች ለአቅመ አዳም ያልደረሱ ታዳጊዎችና እናቶችን መድፈራቸውን ጠቁመው በርካቶች ለከፋ የጤና እክል ተዳርጓልን ብሏል። ምክትል ከንቲባው እንደተናገሩት የአሸባሪው ትነግ ወራሪዎች ሽዋሮቢት ከተማን በወረሩበት ወቅት ሁሉንም የግለሰብ ቤት አንኳኩተው ዘረፋ የፈጸሙ ሲሆን ተቋማትን ዘርፈዋል፣ የተቀረውን ደግሞ ሆን ብለው አውድመዋልን ብሏል። የአሸባሪው ኦነግ ሸኔ አባላትና ቡድንም ከአሸባሪው ትነግ ጋር በመተባበር አስከፊ ተግባር ሲያከናውኑ እንደነበረ አረጋግጧል። አሸባሪዎቹ ነዋሪዎችን ገለዋል፣ ንብረት ዘርፈዋል፣ አውድመዋል፣ ሴቶችን አስገድደው ደፍሯል፣ የንግድ ተቋማትን አውድመዋል ሲሉ ዘግቧል። መረጃው የኢፒር ነው። ህወሓትን ለመደገፍ የተነሳ በሙሉ የትግራይን ህዝብ ስቃይ ለማራዘም የወሰነ መሆኑን የትግራይ ዲሞክራቲክ ፓርቲ የህዝብ ግንኙነት ኃላፊ አቶ ሙሉ ብርሃን ኃይሌ ገለጹ። ህወሓትን ለመደገፍ የተነሳ በሙሉ የትግራይን ህዝብ ስቃይ ለማራዘም የወሰነ መሆኑን መረዳት አለበት ሲሉ የፓርቲው የህዝብ ግንኙነት ኃላፊ ተናግሯል። አቶ ሙሉ ብርሃን ኃይሌ ከኤፒል ጋር በነበራቸው ቆይታ እንደገለጹት በተለያዩ የኢትዮጵያ አካባቢዎችና በውጭ ሀገራት የሚኖሩ የትግራይ ተወላጆች የሽብር ቡድኑን ሲደግፉ ይስተዋላል። ድጋፋቸውም መሬት ያለውን የትግራይ ህዝብ መከራና ስቃይ ከማባባስ ውጪ የሚኖረው ፋይዳ የለውም ብሏል። ህወሓት እየሄደበት ያለው መንገድ እጅግ አደገኛ መንገድ ነው። የጥፋት መንገድን መርጦ በርካታ ንጹሐንን እየገደለ ይገኛል ሲሉ አስታውሷል። ይህንን የጥፋት መንገድ አውቆም ሆነ ባለመረዳት የሚከተሉ በርካታ ሰዎች አሉ። ለሽብር ቡድኑ ድጋፍ የሚያደርጉ በውስጥና በውጭ ሀገር የሚገኙ የትግራይ ተወላጆች ቡድኑ ለትግራይ ህዝብም የማይበጅ አረመኔ መሆኑን ሊገነዘቡ ይገባልን ብሏል። በእርግጥም የቡድኑ የጥቅም ተጋሪዎች በውስጥም በውጭም ሀገር ይገኛሉ ያሉት አቶ ሙሉ ብርሃን የጥቅም ተጋሪዎች በተቀናጀ መልኩ የትግራይን ህዝብን ለማደናገር ሲሰሩ ቆይቷል። በሀገር ውስጥም ሆነ በውጭ ያሉ የትግራይ ተወላጆች ከእንደዚህ አይነት ድርጊታቸው እንዲቆጠቡ ኃላፊው መልእክታቸውን አስተላልፏል። የተወደዳችሁ ተመልካቾቻችን ለእኩለ ቀን የያዝናቸው የተመረጡ ዜናዎቻችን ይህን ይመስሉ ነበር። አዳዲስ ዜናዎች ሲኖሩ ተመልሰን የምንገናኝ ይሆናል። ቴድሮስ ይፋ ነበርኩኝ።